ሰላም ተስፋዬ፣ ይሄን ቪዲዮ እስከመጨረሻ ይዩት። እዴ ምን አስቦ ነው? ሰላም እንዴት ናችሁ? 80,000 የአራዳ ቭሎግስ ቤተሰቦች እንዴት ናችሁልኝ? አራዳ ቭሎግስ ተጀምሯል። ወሳኞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? አለሁላችሁ። እኔ ሰላም ነኝ። እናንተ እንዴት ናችሁ? እስቲ ኮመንት ላይ አስቀምጡልኝ። ዛሬም በጣም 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 ገራሚ በሆነ ምርጥ ቪዲዮ ነው የመጣሁላችሁ። ፈታ እንላለን፣ ዘና እንላለን፣ ምንም ጥያቄ የለውም። ይሄ ቪዲዮ ከመጀመሩ በፊት እንደተለመደ ሁላችሁም ላይክ ግድ ነው፣ ላይክ ሁላችሁም ያስፈልገኛል። ላይክ አርገን ቪዲዮውን እንጀምረዋለን ማለት ነው። ዛሬ አዲስ ቻናል አስተዋውቃችኋለሁ። ቃናብ ቲዩብ ይባላል። በጣም አሪፍ አሪፍ ነገሮችን ነው የሚሰራው። ሊንኩን ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ እየገባችሁ አገኙት። ያው እንግዲህ በጣም አሪፍ አሪፍ ቪዲዮዎች ከመስራቱም በላይ ደግሞ ኮመንት ለምታረጉ የ100 ብር ካርድ ይሸልማል ማለት ነው። ያው አሪፍ አሪፍ ላይክ ያገኙትን ወይም ደግሞ ብዙ ላይክ ያገኙትን እንግዲህ የ100 ብር ካርድ ይሸልማል እና እዛ እየገባችሁ ቼክ አርጉት። ያው የ100 ብር ካርድ ሚጠላ የለም እና እየገባችሁ ቃናብ ቲዩብን ቼክ አርጉት። ኢንዲስክሪን ላይ ማስቀምጥላችኋለሁ። እዛ እየገባችሁ ማግኘት ትችላላችሁ ማለት ነው። ያው እንግዲህ እንዲህ ነገሮችን የተለያዩ ነገሮች ማስታወቅ የምትፈልጉ በዚህ ቻናል ላይ ኢንስታግራም ፔጅ ላይ የገባችሁ ምናምን ልታናገሩኝ ትችላላችሁ። ማንኛውም ነገር ማስታወቅ ይቻላል እላለሁ። እስቲ ቀጥታ ወደ ዛሬው ቪዲዮ እንለፍ። ዘጊ ገራሚ ነው በጣም። ምን አይነት ድምፅ ነው የወጣችው ልጅቷ? ወደ ቀጣይ እስቲ። ምን እየሰሩ ነው? ይሄ ነገር በጣም አስጊ ሁኔታ ላይ እየደረሰ ነው። በቃ አሁን ወደ ኖርማልነት እራሱ እየመጣ ነው እና የሆነ መፍትሄ ምናምን ያስፈልጓል ብዬ አስባለሁ። እንዴት ነው እናንተ? እስቲ ኮመንት ላይ። ቻይና ደግሞ ያው የማታመርተው ነገር የለም። ጥፍር ቀለም የሚቀባ ማሽን ራሱ ቀምታለች እና ሰው በቃ ምንም አይነት ስራ እንዳይሰራ ምናምን የፈለገችው መሰለኝ። እና እስቲ እኔው በጣም የሚገርም ማሽን ነው። በቃ ጣታችሁን ታስገባላችሁ፣ ፎቶ በቃ ትመርጡለታላችሁ፣ በቃ ጥፍር ቀለም ተቀባችሁ። እንደ ፕሪንተር ይገርማል እኮ የሰው ልጅ። ገራሚ ነው። ዋው ወይ ጉድ! ያው ጉድ ነው የሚታየው ዘንድሮ። ጥፍር ቀለም እንደ በቃ እንደ ወረቀት ማለት ነው። እጃችሁን አስገብታችሁለት። ረጅም ፀጉር አጋጥሞሻል? አዎ። የቱ ጋር? እዚህ ጋር። የቱ ጋር? ከዚህ አልፏል ነው የሚባለው። ለሁለተኛ ስንት ነገር አለ ሰው እንትን። ከፍቅር ጓደኛ ጋር ስለምን መነጋገር አትፈልግም? በፊት ስለነበሩን ጓደኛ። ጣራ ላይ የሚያስወጣ ነገር ጥራ። እኔ የምልህ በፊት ስለነበሩኝ ጓደኞች አሉ። ስንት ኤክስ አለ? ጉዳለ ይህን ያዙልኝ። እሺ፣ አሪፍ ነው፣ ቆንጆ ነው። ብቻ የቤተሰብ እኮ እንዲወጣ ወጣ ሲል እኮ ነው የሚታወቀው። ስለ እሷ እንድታነሱብኛል። በቃ ክላስሜት ነው፣ አለቀ። እሺ፣ ባህላዊ የአልኮል መጠጥ አይነት ጥራ። አረቄ። በፍቅር ነው ያልኩት። ሰዎች ትንሽ በሆነ ብሎ ሊመኙ። ያ ነፃነት እኮ በቃ የቤተሰብ ጨዋታን በጣም በቃ ጥግ ድረስ ነበር የወሰደው። እኔ በጣም ያዝናናኝ ነበር እና ነፃነት አሁንም እሸቱ ያዝናናኛል፣ ግን የበለጠ ነፃነት ደግሞ በጣም ደስ ይላል። የቤተሰብ ጨዋታን ሲያዘጋጅ ያው እንግዲህ አሁን ትምህርት ቤቶች ምናምን ሊከፈቱ አይደል? ከዛ በቃ አስተማሪዎች ስም ሲጠራ ማለት ነው ትምህርት ተከፍቶ እንዴት ነው የሚለውን ነገር እስቲ እንየው። በጣም ፈኒ ነው። እንበሉ ጸጥታ። አህመድ አሊ አግብቷል። ዮናስ አበራ ገጠር እርሻ ጀምሯል። ሶሰና ደበበ አራስ ማቲጀር
ሮቤል ኪዳኔ መንደፉ ቀረው ተዋለ ዘቢባ ዑመር አረብ አገር ሄዳለች ሄዳለች ቃል ኪዳን ጥላሁን የጀበና ቡና ጀምራለች ሷ ሻምሱ ከድር ጫት ቤት ከፍቷል ወይንሸት አየለ ፍቅረኛውን ተከትላ ጠፍታለች ናትናኤል ከበደ እሱም የሰፈሪ ደፍሮ ታስሯል ትያ ታስሯል ዘይኑ አብዲ በጥቋማ ሰው ከፍቷል ነዲ አህመድ አለው ትያ እናዚህ ምን ሰራለ ምን ትሰራለ አንተ ትክክለኛ በቃ የሚሆን ነገር ነውና የሰሩት በጣም ክሪኤቲቭ ናቸው በጣም አርንቂያቸዋለሁ እንደዚህ ምናምን የሚሆን ይመስለኛል ትምህርት ሲጀመር ሰው ተስፋ ቆርጦ ሰላም ተስፋዬ ያው መጀመሪያውን ቪዲዮም ሲጀምር አይታችሁት ሊሆን ይችላል በጣም አነጋጋሪ ቪዲዮ ኢንስታግራም ላይ ለቃለሽ ምንድነው የሚለው ነገር እስቲ እናጣራ ያ ይሄ ነው እንግዲህ ቪዲዮና ያው ስታጨስ ምናም ካፋ ሲጥ ስታጨስ ሳይሆን ጭስ ምናም ካፋ ሲወጣ ነው ለቀቀችውና ምንም ነገር የለም ግን በቃ ጭስ ካፋ ይወጣልና ብዙ ሰዎች ምናም ሌላ ነገር ምናም መስሏቸዋልና ይሄ ነገር ግን እንደዛ አይደለም እንደታሰበው አይደለም ልላችሁ ነው ምንድነው ያው የሆነ አሁን አዲስ የመጣ ፈንዲሻ አለ ፖፕኮርን ማኑና እሱን ስበሉት ምናም ጭስ ምናም ያወጣል እሱ ነውና እሱን በልታ ነው ጭሱ ምናም ካፋ ምናም ይወጣውና ፖፕኮርን ወይም ፈንዲሻውን ብታሳይኖሩ ጥሩ ነበር ብዬ አስባለሁ ግን እሱ ምንም ስላልሳየች ያው ትንሽወድ ለማድረግ ነው መሰለኝ ያው እኛ አልተሸወርንም ብላችኋለሁ የተሸወዱ ካላችሁ እንግዲህ እያጨሰች ምናምን ወይም ደግሞ ሌላ ነገር እየሰራች አይደለም ያው አዲስ የመጣ ፈንዲሻ አለ እሱን እየበላች ነው ለማለት ያክል ነው ለምሳሌ ያክል ሌሎች ቪዲዮዎችን ላሳያችሁ ይሄ ነው ፈንዲሻው እና ስበሉት ጭስ ያወጣል ማነው ካፋችሁ ያ ይሄ ማነው እና ብዙ ሰዎች ምናምን በቃ ያጨሰች ምናምን መስሏቸው ነበር እንደዛ አይደለም ለማለት ያክል ነው ክበቦ ገዳ ያው እንግዲህ ዘመድ የማይሽረው ኮሜዲያን የሚባል ነውና እስቲ ከሰራቸው ኮሜዲዎች ምናምን በጣም ያዝናናኝን አንድ ላይ ነው ኮንዶም ነው ያው እንግዲህ እርሱ አቢሳ ቆይ ማንም ጠይቀው እንዴ ሱኛ ዚጋ ቆጫለ ይቅርታ የኔው እንደምባከ አቤት ይቅርታ እንትን ኮንደም ይኖራቸዋል አዎ አለን ቢኒያም ኮንደም ስለይ እንዴ ያ ኮንደም ለማን ነው ላንተ ነው አይ እንደኔ አይደለም ለሷ ነው እንዴ እንዴ ለራስ አይደለም እንዴ መጀመሪያ አንቺ አይደለሽም እንዴ እና ሳብ የሚያጠፋው ይገዛ ብለህ ያስጋ በቃ ለኔ ማቀው ነገር የለም እዚህ ከመጣን በኋላ ለምን እንደዚህ ትሆኛለህ በቃ ለኔ እኮ ይቀር እንደው ማለት ይቀር አዎ ይቀር ለምን እንደም ይቀር በቃ ፈልገህ አይቀርም ደግሞ ይሞታል እንዴ ታዲያ ይሄ ሁሉ ሰው ያፈጠጠብት እንዴ ነው እኔ በጣም የሚያዝናናኝ ቪዲዮ ነውና እንዴት አገኛችሁት እናንተም እስኪ ኮሜንት ላይ አስቀምጡ እኔ በጣም ነው ፈታ ያልኩት ዋው ያ እንግዲህ የዛሬው ቪዲዮአችን ይሄን ይመስል ነበር አንድ ሁለት ኮሜንቶቻችሁን እናንብብ ከዛ ቪዲዮን እንጨርሰዋለን ማለት ነው በመጀመሪያ የፍቅር ሰው የተባለ ስም ያላት ወይም ያለው ሰላም መቼ ነው የኔን የምታነበው ለማንኛውም በጣም ነው የምትመቸኝ ሰላምህ ይብዛል ብላኛለች ወይም ብሎኛል የፍቅር ሰው በጣም አመሰግናለሁ ፊል የተባለ ስም ያለው ወይም ያላት ደግሞ ሚኪ እስቲ እኔንም እንደ ናቲ አበረታታኝ ብሎኛል ወይም ብላኛለች ያ እንግዲህ ፊድ በርታ ወይም በርቺ መዲና MOHD የተባለ ስም ያለው ወይም ያላት ደግሞ ቆይ የኔን ኮሜንት አታነብም የግድ እንግሊዘኛ መጻፍ አለብኝ አይደል እንግሊዘኛ ብቻ ነው መርጣ የምታነበው ብላኛለች ወይም ብሎኛል ያ እንደዛ አይደለም የሁላችሁንም አነባሉ አሪፍ አርጋችሁ ኮሜንት ለማድረግ ብቻ ያው ሞክሩ እንጂ አነባሉ አማርኛ ሆነ እንግሊዘኛ UEZR የተባለ ስም ያለው ደግሞ man please don't read comments on your next video ብሎኛል እንዴ ነው እናንተስ ኮሜንት ምናምን አይነበብ ይቅር ወይስ ይነበብ የሚለው ነገር ሲናንተ ኮሜንት ላይ አሳውቁኝና የተመቻቹ ይሆናል ማለት ነው ችግር የለውም ያ እንግዲህ ኮሜንቶቻችሁ ይሄን ይመስሉ ነበር እናንተም እንግዲህ ዛሬ ምን ታረጉትን ኮሜንት አሪፎቹ መራርጬ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ ስለዚህ ያላችሁ ማንኛውም አስተያየት ከስር ኮሜንት ላይ አስቀምጡልኝ ይሄን ቪዲዮ ላይክ ሳታርጉ ያያችሁ የነበራችሁ ካላችሁ
ላይክ አርጉት። አራዳ ብሎክስንም ሰብስክራይብ ታተሩ ያያችሁ ካላችሁ ሰብስክራይብ አርጋችሁ ያራዳ ብሎክስ ቤተሰብ ሁሉ ይሄን የሚገርም ፋሚሊ ተቀላቀሉት። 80000 ገብተናል። በጣም አመሰግናለሁ 80000 ስለገባን ቴንክ ዩ አላልኳችሁ? በጣም ቴንክ ዩ። አሁን ደግሞ ጉዞ ወደ 90000 ላይ ነን። ስለዚህ ሰብስክራይብ ሳታደርጉ ያያችሁ ያላችሁ ካላችሁ ሰብስክራይብ አርጉ። መጀመሪያ ላይ እንደነገርኳችሁ ቃና ዩቲዩብ ሊንኩን ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ የገባችሁ ቼክ አርጉት። በጣም አሪፍ ቻናል ነው። በጣም ገራሚ ቻናል ነው። አሪፍ አሪፍ ኮሜንት ለምታደርጉ 100 ብር ካርድ ይሞላልና እየገባችሁ ቼክ አርጉት እላችኋለሁ። ኢንዲስክሪን ላይም አሁን ይሄ ቪዲዮ ሲያልቅ ኢንዲስክሪን ላይም ታገኙታላችሁ። በሚቀጥለው ባሪ ቪዲዮን እንመጣው። ላይክ አርጉ፣ ሰብስክራይብ አርጉ፣ ሼር አርጉ። ያላችሁ ማንኛውም አስተያየት ኮሜንት ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ያገሬ ልጆች ደህና ሁኑ። አመሰግናለሁ።